ከመቀለ ፎርሳይት ጋር ቆይታ ያደረገው አሜሪካዊ አክቲቪስት ዱክ ባርበሪች በደቡብ አፍሪካ የተደረሰው የሰላም ስምምነት በኋላ በተወሰነ መልኩ በመቀለና አካባቢዎቹ የሰብአዊ እርዳታ ለማዳረስ መሻሻል ቢታይም ወራሪው የኢሳያስ ሰራዊትና የአማራ ኃይል በተቆጣጠሩት የትግራይ አካባቢዎች ምንም አይነት እርዳታ እየደረሰ አለመሆኑን ገልጸዋል። ዱክ ባርበሪች ይህንን ለማደናቀፍም ሆን ብሎ ዓለም አቀፍ የሰብአዊ እርዳታ ተቋማት በአካባቢው እንዳያልፉ ክልከላ መደረጉ አብራርተዋል። But there are still areas of Tigray that remain behind the siege. And so I don't think we could say that the blockade's been lifted until it's lifted everywhere in Tigray, because there are no areas of Tigray that it's legal to block humanitarian access to. ከተኩስ አቁም ስምምነት በኋላ በተወሰነ መልኩ በመቀለና አካባቢዎቹ የሰብአዊ እርዳታ ለማዳረስ መሻሻል ቢታይም ወራሪው የኢሳያስ ሰራዊትና የአማራ ኃይል በተቆጣጠሩት የትግራይ አካባቢዎች ምንም አይነት እርዳታ አልደረሰም። ይህም ሆን ብሎ እያደናቀፈ ነው። ዓለም አቀፍ የሰብአዊ እርዳታ ተቋማትና ሰራተኞች ወደ አካባቢው እንዳያልፉ እየከለከለ ነው። በስምምነቱ መሰረት በሁለቱም ወገኖች በኩል እየታዩ ያሉ ጅምር ስራዎች መኖራቸውን የገለጸው ዱክ ባርበሪች መሰረታዊ አገልግሎቶችና ሰብአዊ እርዳታ እንዳይገባ እያደናቀፉ ያሉ ኃይሎች ተጠያቂ መደረግ አለባቸው ብለዋል። የሰብአዊ እርዳታው መሻሻሎች አሉት። መሬት ላይ ካለው ለችግርና እርዳታ የተጋለጡ ዜጎች ተጠቃሚዎች መሆን ሲገባቸው እስካሁን እየደረሳቸው አይደለም። ይህም አሳዛኝ ነው። ይህ ጉዳይ ኃላፊነት መውሰድ ያለበት አካል መኖር ይገባዋል። እስካሁን ድረስ እንቅፋት የሆኑትን ከተግባራቸው መቆጠብ ይገባቸዋል። በመጨረሻም የሰብአዊ እርዳታ ክልከላ የሰብአዊ መብት ጥሰት በመሆኑ ያለ ቅድመ ሁኔታ መተግበር አለበት የሚለው ዱክ ባርበሪች የኢትዮጵያ መንግስት ጨምሮ አሜሪካ፣ የአውሮፓ ህብረትና ሌሎች የሰብአዊ እርዳታ የሚመለከታቸው አካላት ክትትልና ቁጥጥር እንዲያደርጉም ጥሪ አቅርበዋል። ምዕራብ ትግራይ፣ ሰሜናዊ ምዕራብና ምስራቅ ትግራይ እስካሁን አደጋ ላይ ናቸው። በተለይ የኢሮፕ ህዝብ በወራሪ ኃይሎች ምክንያት አሳሳቢ አደጋ ላይ ነው። አካባቢዎቹ እስካሁን ዝግ ሆነው መቀጠላቸው ከሌሎች የህብረተሰብ ክፍሎች እንዳይገናኙ ተዘግተዋል። ይህ ተግባር የፕሪቶሪያ ውል የጣሰ መሆኑን የሚያሳይ ነው። በመሆኑም የአምባገነኑ የኢሳያስ ሰራዊትና የአማራ ታጣቂ ኃይሎችን በማስወጣትና ሰብአዊ እርዳታው እንዲዳረስ የኢትዮጵያ መንግስትን ጨምሮ አሜሪካ፣ የአውሮፓ ህብረትና ሌሎች የሰብአዊ ጉዳዮች የሚመለከታቸው ሁሉ ክትትልና ቁጥጥር ሊያደርጉ ይገባል።